ህብረ ብሔራዊ ወንድማማችነት ለጋራ ብልጽግና በሚል መርህ በአዲስ አበባ ስራና ክህሎት ቢሮ ለቴክኒክና ሙያ ማሰልጠኛ ኮሌጆች ሲሰጥ የነበረው ግምገማዊ ስልጠና ተጠናቋል። የቴክኒክና ሙያ ማሰልጠኛ ኮሌጅ ዲኖች፣ አሰልጣኞችና የአስተዳደር ሰራተኞች ግምገማዊ ስልጠና ማጠቃለያ ላይ የተገኙት የአዲስ አበባ ምክትል ከንቲባና የኢንዱስትሪ ቢሮ ኃላፊው ዣንጥራር አባይ በተቋማት ላይ ተግባራዊ የሚሆነው ሪፎርም ሰው በሰው የመተካት ሳይሆን ተቋማቱን በአሰራርና በቴክኖሎጂ የማዘመን ሂደት ነው ብለዋል። ቴክኒክና ሙያ ኮሌጅ ሪፎርም ይደረግ ስንል ምንድነው? ምን ማለታችን ነው? እንደ ሌሎች ተቋሞች ሪፎርም ያስፈልጋል ስንል ሚስተር ኤክስን አውጥቶ ሚስተር ዋይን የመተካት ጉዳይ አይደለም። ሪፎርም ለውጤታማነት ተቋሙን የማስተካከል ጉዳይ ነው። በምን? በሰው ኃይል፣ በአደረጃጀት፣ በአሰራር፣ በህግ ማዕቀፍ፣ በቴክኖሎጂ ኮምፕሬሄንሲቭ የሆነ የሪፎርም ስርዓት ማስፈን ነው እንጂ የሚያስፈልገው በሆነ ጊዜ የሰው ኃይልን ደልድለን ጨርሰን እኛ ሪፎርም አድርገናል ብለን የምንቆም አይደለን። በቴክኒክና ሙያ ማሰልጠኛ ተቋማት ላይ የሚነሱ የብልሹ አሰራር ጥያቄዎች በቀላሉ የሚታይ እንዳልሆነ የገለጹት ምክትል ከንቲባ ዣንጥራር አባይ ከብልሹ አሰራርና ሌብነት የተላቀቀ ተቋም መገንባት የ2017 የከተማ አስተዳደሩ ቀዳሚ ተግባር መሆኑን ተናግረዋል። ብልሹ አሰራርና ሌብነት ለኮሌጆቹ ብቻ አይደለም፣ እንደ ከተማም በለየናቸው ሴክተሮች ብቻ ሳይሆን በሁሉም ሴክተር አንዱ የዘንድሮ የ2017 እቅዳችን አካል ተቋማዊ የሆነ አቅም መገንባት የሚባለው ሪፎርም ማድረግ የሆነ መካኒካል የሆነውን የሰው ኃይል መመደብ ምናምን ማጠናቀቅ ብቻ አይደለም፣ በቴክኖሎጂ መደገፍ፣ ብልሹ አሰራሮችን ማረም ማስተካከል፣ የአሰራር ስርዓት መዘርጋት፣ አደረጃጀትን ማጠናከር፣ በየጊዜው እየፈተሹ የተቋሙን አቅም በስኪል የመገንባት ጉዳይ፣ በክህሎት የማሳደጉ ጉዳይ፣ አቅሙ የተጠናከረና ከሌብነትና ከብልሹ አሰራር ነፃ የሆነ ተቋም መፍጠር ክሊር የሆነ ዳይሬክሽን አስቀምጠናል እንደ ከተማ። በምክትል ከንቲባ ማዕረግ የአዲስ አበባ ስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ በግምገማ ስልጠናው ላይ ተሳታፊ የነበሩ የቴክኒክና ሙያ ኮሌጅ አመራሮች በከተማ ደረጃ በተጀመሩ ፕሮጀክቶች ላይ ተጨባጭ ስራ መስራታቸውን አስታውሰው ይህን ስራቸውን ይበልጥ ውጤታማ ለማድረግ ጉድለቶቻቸውን ማረም እንደሚገባ አስገንዝበዋል። ይህንን ስራ የበለጠ ውጤታማ እንዲሆን ደግሞ ያሉ ጉድለቶች ላይ ማረም እና በነበረን የውይይት ጊዜና ቆይታ የተለዩ ችግሮች ላይ ለማስተካከል የአመራር ሚናው እጅግ በጣም ትልቅ ነው። ስለዚህ አንዱ ማተኮር አለብን ብዬ የማስበው ከውይይታችሁ ድምዳሜ ላይ መደረስ አለበት፣ ዛሬም እንደ ማጠቃለያ መወሰድ አለበት ብዬ የማስበው የተቋም የመምራት ቁመናችን እና ያለብን ኃላፊነት ዜጋ የመቅረጽ ኃላፊነት፣ ትውልድ የመቅረጽ ኃላፊነት፣ ክህሎት የማስጨበጥ ኃላፊነት ያለበት ትልቅ ተቋም የምትመሩ ስለሆነ በተለየ መንገድ እንቅልፍ በማይሰጥ ሁኔታ ትልቅ አደራና ኃላፊነት ያለባችሁ መሆኑን በደንብ ይዛቸዋል። በስልጠናው ላይ ተሳታፊ የነበሩ የቴክኒክና ሙያ ማሰልጠኛ ኮሌጅ ዲኖች በቆይታቸው የነበረባቸውን ክፍተት ለይተው ለቀጣይ ስራቸው የተሻለ የሚያደርጋቸውን ትምህርት መቅሰማቸውን ገልጸዋል። ምን ክፍተቶች አሉን? ምን ጥንካሬዎች አሉን? ለቀጣይ ለ2017 ደግሞ አስፈላጊውን ቅድመ ዝግጅት አድርገን በዛ ልክ የ2017 እቅዳችን ደግሞ በጣም በተሳካ መልኩ እንድናሳካ የሚያግዙ ንግዶች ስልጠናዎች ናቸው ማለት ነው። የሰለጠና ብልሿ የስራ ሰዓት መሽረፍ ናት። የስራ ሰዓት መሽረፍ በራሱ ያው ብልሹ አሰራር ወይም ከሌብነት አንዱ መገለጫ ነው። ሶ ስለዚህ በዛ ልክ ምን እያደረግን ያለ ነው፣ እንደ ተቋም መሪነታችን እየተወጣን ያለ ነው፣ ኃላፊነት ምን ይመስላል፣ አሰልጣኙ ሰራተኛው በስራ ቦታው ተገኝቶ ለሚከፈለው ነገር አስፈላጊ የሆነውን አበርክቶች እያደረገ ነው አይደለም የሚለውን በመቆጣጠር በማስተካከል ረገድ ምን እየሰራን ነው የሚለውን እንድናይ ያደረገ መድረክ ነው ይሄ። ስልጠናው በሶስት ዙሮች የሚካሄድ ሲሆን በቀጣይ ቀናት በተመረጡ ኮሌጆች ለመምህራን የሚሰጥ መሆኑም ታውቋል።